ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምናችሁልን እኛ ሰላም ነን። ዛሬ ከባለፈው የቀጠለው ኢሴ ራይቲንግ ላይ ፓርት 2 ይዘን መጥተናል። ፓርት 2 የበለጠ ፕራክቲካል የምንሆንበት ፓርት ነው። ማለትም አንድ ኢሴ ይዘን ያንን ኢሴ ዝርዝር ባለ ሁኔታ ገለጻ እንሰጣችኋለን። የትኛው ቶፒክ ሴንቴንስ ነው፣ የትኛው ቴሲስ ስቴትመንት ነው የሚለውን ነገር ከናንተ ጋር አብረን እንሰራለን። ጥያቄዎቻችን ኮሜንት ቦክስ ላይ ያስቀምጡልን። ስተዲ ስማርት ኖት አርድ ብለን አብረናችሁ ምን ሆነው እኔ ማስረሻ ግርማና እኔ መቅደላዊት ማሙነን። እሺ በዚህ ፓርት ላይ እንትን ኪዎች አሉ አይደለም መግዲ? እስቲ አንቺ አስረጂ። እሺ ኦፕኒንግ የሆኑ ስቴትመንቶቻችንን ሃይላይት ያደረግነው እዚህ ጋር በምታዩት በብሉ ከለር ነው። ቴሲስ ስቴትመንት በግሪን ከለር ሃይላይት አድርገነዋል። ፈርስት ቶፒክ ሴንቴንሱን በፐርፕል ከለር፣ ላስት ሴንቴንስ በዋይት or grayish color ፋይናል ታታችንን በምታዩት ከለር እና ሰመሪያችንንም በዚህ መልኩ አስቀምጠናቸዋል ማለት ነው። ስለዚህ በኢሴ ራይቲንግ ውስጥ የሚካተቱትን ፓርቶች እነዚህን በመጠቀም ልትረዷቸው ትችላላችሁ ማለት ነው። አዎ ይሄ ባይዘዌ መግዲ ጎመኔ ከለር ይባላል በአማርኛ። ጎመኔ ከለር። እሺ ወደ ኢሴያችን ንግባ። ኢሴያችን ኢንቬንሽን የሚል ነው ርዕሱ። ኢንትሮዳክሽኑ ምን እንደሚመስል ወይም የመጀመሪያው ፓራግራፍ ምን እንደሚመስል አብረን ነኝ። Humans see problems and immediately start thinking of ways to fix them in the community, at work, at school, and at home by creating a new tool or technology. አሁን ይሄን ስናይ ይሄ በሰማይ ቦልድ ያደረግነው ምንድነው? ይሄ ኦፕኒንግ ስቴትመንት ነው። ለምን ኦፕኒንግ ስቴትመንት ሆነ? ይሄ ምንድነው የሚገልጽልን? ፈርስት ኢምፕሬሽኑን ነው የሚገልጽልን፣ ወይም ስላለው እውነታ አስተያየት ወይም ኮሜንት ነው የሚሰጥልን። ለዛ ነው ይሄ በሰማይ ቦልድ ያደረግነው ምን የሆነው ኦፕኒንግ ስቴትመንት የሆነው ማለት ነው። ባይ ዘ ዌይ ፈርስት ቶፒኮችን አብዛኛውን ጊዜ የምናገኛቸው አት ዘ ቢጊኒንግ ኦፍ ዲ ፓራግራፍ መሆኑን አለመርሳት ነው። ሰው ይሄ ፈርስት ቶፒክ ነው። ያ ፈርስት ቶፒክ ደግሞ ምንድነው? ኦፕኒንግ ስቴትመንት መሆኑን አለመርሳት ነው። ወደ አረንጓዴው ጋር ስንመጣ for example microwaves were invented to heat food quickly, calendars were made to keep track of time, and computers were developed to process and store data. Many inventions have completely changed our lifestyles, like the invention of electricity. Other inventions merely make life more convenient, like dishwashers and lint rollers. Some of the most impactful inventions of the 19th century that changed the way we live were the telephone, the bicycle, and the plastic. አሁን በአረንጓዴው ያየነው ደግሞ ይሄ ቴሲስ ስቴትመንቱ ነው። ለምንድን ነው ቴሲስ ስቴትመንት የሆነው ካልን አሁን ፎር ኤግዛምፕል ብለናል። ቴሲስ ስቴትመንት ኤቪደንስን ይጠቀማል፣ ሪሰርችን ይጠቀማል፣ ኤግዛምፕሎችን ይጠቀማል። ማንን ለሚያብራራልን? ፈርስት ስቴትመንቱን ወይም ፈርስት ቶፒኩን የሚያብራራልን ማለት ነው። ሶ አረንጓዴ ላይ አሁን ያነበብኩት በአረንጓዴ ቦልድ የሆነው ምንድነው የሚገልጽልን ማለት ነው? the thesis statement ወይም the supporting statement ማለት እንችላለን ማለት ነው። ወደ ቀጣዩ ስንሄድ የምናየው ቀጣዩ ላይ የምናየው ቦዲ ፓርት ነው። ቦዲ ፓርቱ ላይ ምን አለ ካልን ፈርስት ቶፒክ አለ ማለት ነው። ፈርስት ቶፒክ ሴንተንስ የምንለው ለምሳሌ እዚህ ጋር ሃይላይት ያደረግነው ፈርስት ቶፒክ ሴንተንሱ ነው ማለት ነው። እዚህ ጋር ከታች ደግሞ ሃይላይት ያደረግነው እዚህ ጋር ያለው የፈርስት ቶፒኩ ላስት ሴንተንስ ነው ማለት ነው። ከቅድሙ ኢሴ የቀጠለ ነው። The telephone was an important invention because it enabled real-time communication with people in another location. Before the telephone, real-time communication was limited by location. People physically had to be in the same location in order to get an immediate answer to questions or quickly make plans with someone. Once telephone was invented, that changed this new possibility for real-time communication inspired others more updated forms of communication that we use today. አሁን ኢንትሮዳክሽን ፓርቱ ላይ የመጨረሻው ሴንቴንስ ላይ እሱ ነው ወደዚህ ፈርስት ቦዲ ፓርቱ ላይ ያለው ቶፒክ ሴንቴንስ ኢንትሮዳክሽን ፓርቱ ላይ የነበረው የመጨረሻ ሴንቴንስ ነው ወደዚህ የሚያመራው ማለት ነው። እሱ ላይ በመመስረት ደግሞ ቦዲ ፓርቱ ላይ ያለው ቶፒክ ሴንቴንሱ በዚህ መልኩ አብራርቶታል ማለት ነው። ቦዲ ፓርት ላይ ያለው ፈርስት ቶፒክ ሴንቴንስ ላይ ያለው ላስት
ስቴትመንት የምንለው ደግሞ እዚህ ጋር ሃይላይት ያደረግነው ነው ማለት ነው። The telephone was an invention that influenced the way we communicate with people who are not physically with us by making real-time communication possible። ልክ መጀመሪያ ላይ የጠቀስኳቸውን ሀሳቦች ምን ያደርጋል? ያጠቃልላል። ቴሌፎን ለምን ኢንቬንትድ እንደተደረገ ያወራነውን ሀሳብ በአጭሩ ያስቀምጣል እና ደግሞ ለቀጣዩ ሰከንድ ቶፒክ ሴንቴንስ ላይ ላለው ምን መሸጋገሪያ ፖይንት የሚሆነውን ያስቀምጣል ማለት ነው። ስለዚህ ቦዲ ፓርት ላይ ያለው ቶፒክ ሴንቴንሱ የመጀመሪያው ይሄ ነው። ቶፒክ ሴንቴንሱ ላይ ያለው ደግሞ ፈርስት ቶፒክ ሴንቴንሱ ላይ ያለው ማጠቃለያ ላስት ሴንቴንሱ ደግሞ ወደ ቀጣዩ ቶፒክ ሴንቴንስ የሚመራን እና ይህንን የሚያጠቃልልን ፓርት ደግሞ ይሄኛው ነው ማለት ነው። እሺ መግዲዬ ቅድም አንድ የረሳሁት ነገር ነበር። ምን መሰለሽ? አሁን ቴሲስ ስቴትመንት መንደርደሪያ ሀሳብ ነው ብለን ነበር። እዚህ መንደርደሪያ ሀሳብ ላይ እዚህ ጋር መጨረሻ ላይ ካየሽው some of the most impactful invention of the 19th century that have changed the way we live were the telephone, the bicycle and the plastic ብሎ እዚህ ጋር ለቴሌፎን መንደርደሪያ ሀሳብ ሰጥቷል ማለት ነው። ሶ እዚህ ጋር ያለው ቴሲስ ስቴትመንት እንደ መንደርደሪያነት ሀሳብ ስለሰጠ ነው አንቺ ያበረራሽው ላይ የመጣው ማለት ነው። እሺ ወደ ቀጣዩ ስንሄድ ቶፒክ ሴንተንስ 2 ላይ እኒ another very important invention from the 19th century was the bicycle because it was a unique form of transportation available to anyone. Like the telephone, the bicycle saved time. Before the bicycle was invented, people walked to many of the places that they need to travel to because it was inexpensive. However, it takes a long time to talk long distances. There were other more expensive types of transportation like horse or wagons that are pulled by horses or the train. The bicycle was different from these forms of transportation because it was inexpensive and available to everyone. አሁን መጀመሪያ የሚገልጽልን ምንድነው? the first sentence ነው ማለትም ቶፒክ ሴንቴንሱ ላይ ይሄ ማብራሪያ የሚሰጥልን ቶፒክ ሴንቴንሱ ላይ ፈርስት ሴንቴንሱ ማብራሪያ ይሰጥና ወደ ቀጣዩ ስንሄድ እዚህ በግሬ ላይ ደግሞ ቦልድ የሆነው ወይም በግሬ ላይ ሰከንድ ሴንቴንሱ ደግሞ ምን ይሰጠናል? ከላይ ለተሰጠው ማብራሪያ ሰመራይዝ አድርጎ ያቀርብልናል ማለት ነው። አሁን እዚህ ጋር ምን አየ? ስለ ባይስክሎች የባይስክልን ጥቅም አወራ። ባይስክል ኢንኤክስፔንሲቭ መሆኑን አወራ። አድቫንቴጁን ነው ያወራው። እዚህ ጋር አሁን ምን ይላል? after the bicycle was invented, people began thinking about how to make the bicycle move without the rider providing the energy, and other forms of transportation were invented like the motorcycle. So bicycles were one large influence on transportation. እዛ ጋር ያወራው በሙሉ በምን ሰመራይዝ አደርገው? bicycles were one large influencers of transportation. በትራንስፖርት ሴክተር ውስጥ ባይስክል የራስ የሆነ ኢንፍሉዌንስ አሳድሯል የሚለውን ነገር ደምድሞታል ማለት ነው። ሶ ቶፒክ ሴንቴንሱ ላይ ሁለት ሴንቴንስ አየን። ፈርስት ሴንቴንሱ ዲቴል የሆነ ማብራሪያ የሚሰጥበት ነው ማለትም በፐርፕል የተቀመጠው ማለት ነው። ግን በግሬ የተቀመጠው ምንድነው? የፈርስት ሴንቴንሱን ምን አድርጎ አጠቃሎ አስቀምጦታል ማለት ነው። ሶ ቶፒክ ሴንቴንሱ ይሄንን ይመስላል። እሺ አሁን ቅድም በዛኛው ፓርት 1 ቪዲዮአችን ላይ 3 ቶፒክ ሴንቴንሶች ስለነበሩት ነው የመጨረሻውን ሶስተኛውን ቶፒክ ሴንቴንስ ስትሮንገስት ፖይንቱን ያስቀምጣል ያልነው። ግን ይሄ ቦዲ ፓርቱ ላይ ሁለት ቶፒክ ሴንቴንሶች ስላሉት ሁለተኛው ቶፒክ ሴንቴንስ ነው ስትሮንግ የሆነ ጀስት ለሪደሩ ማስተላለፍ የተፈለገውን ፖይንት የያዘልን ማለት ነው። አዎ በጣም ትክክል ሀሳብ ነው ያነሳሽው። ወደ ቀጣዩ ስንሄድ የምናየው ኮንክሉዥን ፓርት ነው። ኮንክሉዥን ፓርት ከመግዲ ጋር ኮንክሉድ እናደርጋለን ማለት ነው። እሺ finally the plastic was a revolutionary invention because it made a certain products cheaper, but it was also introduced a new attitude into society. Instead of selling something like soda in a glass bottle, many people started producing plastic bottles, which decreased the cost of many products. ኦኬ መቀጠል ትችያለሽ መግዲ። እሺ the low cost of many plastic products brought an interesting attitude with it. Since it was so inexpensive, people began throwing them away instead of washing them. In recent years, many campaigns have been started to encourage people to reverse this new disposable attitude and recycle more.
እዚህ ጋር ልናይ የምንችለው ኮንክሉዥን ፓርት ላይ የቢጫው ፓርት የምናየው ምንድነው? ጀስት ሰመራይዝ ነው የሚያደርገው። ሰመራይዝ ማለት ያጠቃልለዋል። ማለትም እስካሁን የነበረውን ነገር ሰመራይዝ ያደርግልናል። ግን መጨረሻ ፓርት ላይ ይሄ በጎመን ከለር ወይም በጎመን ቦልድ የተደረገው ግን ምንድነው የሚገልጽልን? ፕላስቲክ ዴፊኒትሊ ቼንጅድ ዘ ዌይ ኦፍ መኒ ፒፕል ሊቭ ኤንድ ዘ ዌይ መኒ ፒፕል ቲንክ አባውት ሊቪንግ። አሁን እዚህ ጋር አረንጓዴው ላይ እዚህ ጋር ፋይናል ታውት ነው የገለጸልን። ፋይናል ታውት ኦፍ the ራይተር ነው የገለጸልን። የጸሐፊውን የመጨረሻው ቶት ምን እንደሚመስል ነው የተናገረልን። መግዲ ትንሽ ጉሮሯን አሟት ስለነበር ነው አሁን ተመልሳለች። መግዲዬ አድ የምታደርጊው ሀሳብ ካለ? እሺ እዚህ ጋር ኮንክሉዥን ፓርት ላይ እስካሁን ያወራናቸውን ሀሳቦች ሰመራይዝ የሚያደርግልን ነው። ከዛ በተጨማሪ ግን የሚጠቀመው ቀጥተኛ በፊት የተጠቀማቸውን ቃላቶች ሳይሆኑ ዲፍረንት ወርዶችን በመጠቀም ግን ተመሳሳይ የሆነን ሀሳብ ሊስት ወይም ሜንሽን ያደረገበት ነው እና የመጨረሻ የሰውየውን የጸሐፊውን ፖይንት ኦፍ ቪው የምናስቀምጥበት የምናሳይበት ፓርት ኮንክሉዥን ፓርት እንለዋለን ማለት ነው። እሺ ሶ ስለ ኮንክሉዥን ፓርት እንዲካየን የዛሬው የማስሜክ ፕሮግራማችንን ይመስል ነበር። አስተያየቶቻችሁን በኮሜንት ቦክስ አስቀምጡልን። ላይክ፣ ሼር፣ ሰብስክራይብ ማድረጎትን እንዳይረሱ። መልካም ቀን ይሁንላችሁ።